እንዴት መጸዳዳት እንዳለበት ካስተማሩት ሰዎች ትምህርቱን ባግባቡ ማጠናቀቁንና እንደ ሰው መጸዳዳት መጀመሩን የሚያረጋግጥ ሰርተፊኬት አነት አውጥተው ወደ ሰውነት ከቀየሩት ካሰለጠኑት አንድዚህ የቤተሰብ ዳ የሆነ ሰው ከዚህ ለቆ ይዳለ ሲንተፋተፍ ነበር እና መጽሐፍ ጽፍ ያለው ሚል ነገር ሰምቻለሁ። ደርምሳቸው ለግሳቸው አ ነው ስሙ ደርምሳቸው ለግሳቸው ነው ወይ አረዶ ይደናት ይ ይውል ከዚህ ቀደም ምንም ማለት ባልፈልግም አው ፋክቱ ለቃቂት ትሩፋት የመለስ ለቃቂት የመለስ ትሩፋት ሁለቱንም ስተት ነው ኃጢያት ነው ብሎ ቲፔሌፎሽ ስርግር ላይ ወድቆ እየለመነ ነው። ሁለት ተሳስቼ ነበር ለካል ነበርም የሰጠሁት መረጃና ይጻፍኩት ብሎ እየተርመጠመጠ ያለ ረምጦ ሶስተኛ ነገር ጽፈ ይመጣለው ናምን ምን ምን እንደዚህ አይነት አቀለቀላልነት ሰትሰቶን ማን ነው እሱን የሚሰማ እንደምለህ ከዚህ በፊት ጎዳና በጣም አንድ ረጅም ጽሑፍ ጽፎ አስነብቦን ነበር። አንተ እናት እንዴ የቤት አባውራ አይደለም ማውራ መሆን አቅቶህ በጥፊ አንድ ዳስት ልከው ያሻሸም ይመጣ ሰው ያሁን ደውት እንደንትን እንደጀግና ምናምን ሰዓት በነበርንበት ጊዜ ስርጭት ላይ ነበርን የፕሪሪኮርድድ ለእለታዊ ፕሮግራም ስርጭትና አበበ እሱ እኔ ነበርንና እየተወያየን ባለንበት ሰዓት አንድ ነገር አንስቶ ማስረጽ የሚለው ነገር አለ ህዝቡን ወደ ሆነ አንድ ቦይ እንዲፈስ ማድረግና በውሸት ላይ የተመሰረተ የሆነ መረጃ እየሰጠ ያ መረጃ ትክክል እንዳልሆነ አቅ ነበር እና እኔ ጄኒውሊ በቅንነት ነው የምትለው ነገር ትክክል አይደለም ይሄ ጉዳይ እየተቀረጸ ነው ፕሮግራሙ በዚህ በዚህ መንገድ መረጃው ይሄ ነው ብዬ በዝርዝር አቀረው ስቀርብ ጠረጴዛ ደበደበና ስርጭቱን አቋረጠው አበባ አለ ስራ አስኪያጅ ነው እንግዲህ እሱ ለምንድነው እንደዚህ መሰለው ምንድነው ይሆንከው ስለው ይሄ ፕሮግራም አይተላለፍም ይቋረጥ ለምን ያበላሽብኛል የፖለቲካ አቅጣጫ ያያስኩ ይሄ እኮ የግንቦት ሰባት የፖሊሲ ጉዳይ ነው እና ከፖሊሲ ውጭ ስለወጣ እንዴ ይሄ ነፃ ሚዲያ ነው ወይስ የግንቦት ሰባት ሚዲያ ነው አበበ እዚህ ጋር ምንድነው የምትለኝ ምናምን ስለው አይ እኔ ኤርሚያስ የሚለውን ነገር አላቀም ስተት እየሰራ ያለው ኤርሚያስ ነህ በኤዲቶሪያል ፖሊሲው መሰረት ሐሳቡ ምን አላቸው የመግለጽ መብት አለው አለው ስርጭቱ ተቋረጠ ቢሮ ተያይዘን ሄድ አበበን ምንድነው ያለው ትባረራታል ከዚህ ቤት አለው እየሰማ አበበ በህይወት ስላለ ይሄን ነገር ሊመሰከር እንዲህ አይነት ሰብእና ያላቸው ሰዎች የሞራል ኢንቴግሪቲ ሳይኖራቸው ባልሆነ መንገድ አሁን ያዝነውን ትግል ለማበላሸት እንዲህ አይነት አጀንዳ ዲስትራክት ለማድረግ የሚሄዱበት ርቀት ሊሆን ስለሚችል ይሄን ለህዝብና ለታሪክ ተተነው ወደ ትልቁ ጉዳያችን ንግባ። ሀብታሙን ያደብ ውስጥ ያስገባሁት እኔ ነኝ ምናልባት ማታቁ ከሆነ እሱም በማስገባቴ ግን አይቆጨኝም። በጣም ከማይቆጩኝ ነገሮች አንዱ ሀብታሙን እዛ ፓርቲ ውስጥ ሊገባ ማድረጌ ነው። በግለሰብ ደረጃ ተጎድቷል፣ በግለሰብ ደረጃ ስቃይ ደርሶበታል። ግን ከግለሰብ የበለጠ ነገር እንዲያሳየን አድርጎናል። ስለዚህ የግለሰብ መስዋዕትነቱ ተቋሙን ለማሳየት ጠቅሞናል። ስለዚህ አይቆጨኝም።